ሰላም ሰላም እንዴት ናችሁ? ውድ የሎሊያ ቤተሰቦች የሎሊ ሚዲያ ቤተሰቦች ዛሬ ደግሞ የምናየው ስለ ሌጀንድ ሞደም ራውተር ይሆናል ማለት ነው። ስለዚህ ይህን ሌጀንድን እንዴት አድርገን አይፒ ኮንፊገር ማድረግ እንደምንችል ማሳያችሁ ይሆናል። ስለዚህ ሰብስክራይብ ያላደረጋችሁ አድርጉ። ሰብስክራይብ ያደረጋችሁ ደግሞ ላይክ፣ ኮሜንት እና ሼር አድርጉ። ስለዚህ አሁን እዚህ ጋር እንደምታዩት ይቺ ነች። አሁን ሶስት ነገሮች ናቸው እዚህ ጋር መብራት ያለባቸው። እዚህ እንደምናያቸው ያው ሶስት ነገሮች ናቸው። ይሄ ማለት ሪሲት ሆኗል ማለት ነው። ስለዚህ አሁን እቺ የመጀመሪያዋ ፓወር ነች። ቀጥላ ደግሞ ADSL ነች። ቀጥላ ኢንተርኔቷን የሶስተኛው አሁን ይችኛው አትበራም። ስለዚህ ሪሲት ሆኗል ማለት ነው። ተሻግሮ ዋይፋይ ምልክት ናት። ስለዚህ ይሄን ነገር ቼክ አድርገን ነው ወደ ኮንፊግሬሽን የምንሄደው እንጂ አራት ነገሮች የሚበሩ ከሆነ ሪሲት አልሆነም ማለት ነው። ስለዚህ ይቺ ሶስተኛዋ የማትበራ ከሆነ አሁን ይሄ ሪሲት ሆኗል። ያው ሪሲት አድርጌ ለእናንተ እንዲገባችሁ ብዬ ነው ይሄንን ማሳያችሁ። ይሄን ነገር ቼክ ማድረግ ይኖርብናል ማለት ነው። ስለዚህ ቀጥታውን ወደ ኮንፊገሩ እንሄዳለን ማለት ነው። ሰብስክራይብ አድርጉ፣ ሀሳባችሁን ኮሜንት ላይ ጻፉልኝ። አሁን ያው ኮንፊገር ስናደርጋት እንደዛ አራት ነገሮች ይበራሉ። ያው ልናደርጋት ነው ግን ያው የተደረገውን ስለማሳያችሁ ነው። ያያችሁት ያው መጀመሪያ ላይ ኢንተርኔት አለ፣ እቺኛው ኢንተርኔት አለች፣ ቀጥላ ADSL አለች፣ ቀጥላ ደግሞ ኢንተርኔት ናት። ከዛ ተሻግሮ ይሄ ደግሞ ደብሊውላን ወይም ዋይፋይ ነው ማለት ነው። ስለዚህ አሁን ይሄ ከመጀመሪያው ቀጥላ ያለችዋ ADSL ብሊንክ ማድረግ የለባትም። ብሊንክ የምታደርግ ከሆነ ኢንተርኔቱ አትበራም። ያ ማለት የላይን ችግር ነው። እሱን ቼክ ማድረግ አለብን። ነገር ግን የመጀመሪያው ፓወር እና ሁለተኛው ADSL እንደበራች የምትቆም ከሆነ እና ተሻግራ ያለችዋ ደብሊውላን የምትለዋ ያው እዚህ ጋር የላቸውም ስም እንጂ አሁን እቺ የመጀመሪያዋ ፓወር ነች። ቀጥላ ያለችዋ ADSL ነች። ያው ጽሁፍ ስለሌለው ነው። ቀጥላ ኢንተርኔት ናት። ተሻግራ ደግሞ ዋይፋይ ነው ማለት ነው። ስለዚህ የግድ ኮንፊገር ካደረግነው በኋላ አራት ነገር መብራት አለበት። ካላደረግነው ግን ይችኛዋ ብቻ መጥፋት ይኖርባታል ማለት ነው። ምኗ ኢንተርኔቷ ብቻ ሪሲት ይቻውን መብራት የለባትም። ስለዚህ DSL እንደበራች መሆን አለባት። ብሊንክ የምታደርግ ከሆነ እሱ የሪሲት ችግር አይደለም፣ የመስመር ችግር ነው። 994 ላይ ደውሎ አስመዝግቦ ቴክኒሽያን እንዲያስተካክለው ማድረግ ነው ማለት ነው። ስለዚህ አሁን ቀጥታውን ወደ ኮንፊግሬሽኑ እንሄዳለን ማለት ነው። ስለዚህ ወደ ኮንፊግሬሽኑ ስንሄድ መጀመሪያ ዋይፋያችን መብራቱን ቼክ እናደርጋለን። ያው ሴቲንግ ላይ እንገባለን። አሁን እኔ ከላይ እንደምታዩት ኮኔክት አድርጎልኛል ዋይፋዩ። ይሄን አሁን እናንተ ቼክ ማድረግ ይኖርባቸዋል። ይሄው እንደምታዩት ከላይ ያስመርኩበት ዋይፋዩ ኮኔክተር ነው። ያው ይሄ ሳይድ ማለት ነው። እዚህ ጋር ሌጀንድ በነገራችን ላይ አራት ዋይፋይ ስም ነው ያለው። ከስም ካልሰጣችሁት ይሄኛውን MSS ሳይዱ ካልጠፋ አራት ስም ይመጣል። ይሄ እኔ ሪሲት ስለሆነ ነው። ሪሲት ሲሆንባችሁ ሌጀንድ ይሄ ነው የሚመጣላችሁ። ስለዚህ አሁን ይሄንን እንዴት ኮንፊገር ማድረግ እንዳለባችሁ ነው የማሳያችሁ። አራት ዋይፋዩ መምጣት የለበትም። ሴቲንጉ ላይ ማስተካከል ይኖርባችኋል። እሱን አሳያችኋለሁ። ነገር ግን አሁን ይሄ ከአራቱም ያለ ፓስወርድ ነው የሚገባ፣ ኮኔክት ነው የሚያደርግላችሁ። ስለዚህ ይሄን እንዴት እንደሚጠፋ አሳያችኋለሁ። ያው ስምና ፓስወርድ አቀያየር በፊት የሰራሁት አለ፣ እሱ ዲስክሪፕሽን ሊንክ ላይ ማስቀምጥላችሁ ይሆናል ማለት ነው። ስለዚህ ከአራቱ አንዱ ኮኔክት ማድረግ ይኖርባቸዋል። አሁን እኔ ሌጀንድ LM200 X3 በሚለው ኮኔክት አድርጌያለሁ። በዜሮም በአንድም በሁለትም በአራትም ማድረግ ይችላለሁ። ስለዚህ ይሄን እንዴት እንደምታጠፉት ታሳያችኋለሁ። ሪሲት ሲሆን እንደዚህ ነው የሚመጣላችሁ፣ ስሙ አይመጣም። ለምሳሌ አሁን እኔ ገብረ መስቀል ብዬ ወይም ደግሞ ከበደ ብዬ ስም ከሰጠሁት የዋይፋይ ስም ሪሲት ሲሆን ያ ስም ይጠፋና ይሄ ነው የሚመጣላችሁ። ስለዚህ አሁን ይሄን ኮኔክት ማድረጉን ቼክ ካደረግን በኋላ ከዛ ወደ ጎግል ክሮም እንሄዳለን ማለት ነው። እዚህ ጋር አሁን ጎግል ክሮም እዚች ጋር አለች ከላይ፣ እሱ ጋር እንገባና ሎጊን እናደርጋለን ማለት ነው። ስለዚህ እዚህ ጋር 192.168.1 ብለን ሰርች እናደርጋለን፣ ጎን እንለዋለን። ከዛ ወደ ሴቲንጉ ይወስደናል ማለት ነው። ስለዚህ እዚህ ጋር በፊት የቀረጽኩትን ቪዲዮ ካያችሁት አሁን አድሚን ነው የሚሆነው። ዋይፋይ ስሙ አድሚን ነው። አይኖ ሎጊን ራውተሩ አድሚን ነው። ይሄም አድሚን ይሆናል። ከዛ ሎጊን ትሉታላችሁ ማለት ነው። ከዛ ወደ ሴቲንጉ ይወስደናል። አሁን አይፒ ኮንፊግሬሽን ነው። በነገራችን ላይ ሁለት አይነት ኮንፊገር ነው ያለ። በአይፒ ኮንፊገር የሚሆን አለ፣ በፒፒኦኢ ኮንፊገር የሚሆን አለ። አሁን በአይፒ ያለውን ነው የማሳያችሁ። ፒፒኦኢ አይ ቲንክ 4 ወር 5 ወር ወደ የመጣ ነው። እሱን ሌላ ጊዜ ቀረጻ ምሰራ ይሆናል ማለት ነው። ነገር ግን የአይፒውን ኮንፊገር ሴትአፕ የምትለዋን ይችን ክሊክ አድርጋለሁ። እዚህ ጋር ያለችዋን አያችኋት? እቺ አሁን ሴትአፕ የምትለዋን ክሊክ አደረግኳት። እሷን ክሊክ ሳደርጋት በግራ እዚህ ጋር አሁን የኮንፊገር መሙያው መጣ። ይሄ መሀል ሳይድ ያለው ኮንፊገር አይፒ መሞላበት ነው ማለት ነው። አሁን እየሰራልኝ አይደለም። አሁን ለምሳሌ ፒንግ ባረግላችሁ እዚህ ጋር ፒንግ ባረገው እየሰራ አይደለም። ሪኩዌስት ታይም አውት ነው የሚለኝ። አይ በ88 ፒንግ ሳረገው አሁን ይሄው ሪኩዌስት ታይም አውት ነው የሚለኝ። ኦንላይን ነው አሁን እየሰራው ያለው። ኮንፊገር ሳረገው ግን በኋላ መስራቱን አሳያችኋለሁ ማለት ነው። ስለዚህ
እዚህ ጋር አሁን ምን እናደርጋለን? መጀመሪያ ዲፎልት እንትናችን ላይ አሁን እንደምታዩት ይኸው ሌጀንድ ነው ራውተራችን። ስለዚህ ዋን ኮንፊግሬሽን እንሰራለን ማለት ነው። ስለዚህ እዚህ ጋር ይችን መጀመሪያ እንመርጣለን፣ አውቶ እናደርጋታለን። ከዛ ቪፒአይ እና ቪሲአይን ቼክ እናደርጋለን፣ ቻናል ሞዱን ቼክ እናደርጋለን ማለት ነው። ስለዚህ አሁን እየሞላ እንምጣ። አሁን ይችን አሁን ሞላዋት፣ አውቶ ልላት ነው ዲፎልት ሮት ሴሌክሽን የምትለዋን ማለት ነው። ይችን አሁን አውቶ አረኳትኝ። ይኸው ከዛ ቪፒአይ እና ቪሲአይ የሚል አለ እዚህ ጋር እንደምታዩት ቪፒአይ እና ቪሲአይ የሚል አለ፣ ይሄኛው ማለት ነው። ስለዚህ አሁን ቪፒአዩ 8 ነው የሚሆነው፣ ይሄ ቪሲአዩ ደግሞ 81 ይሆናል ገባ ስላለ ነው። እሱን ላምጣላችሁ። ስለዚህ አሁን ይሄን ይኸው እያያችሁኝ ነው 8 ብዬ ሞላዋለሁ። ከዛ ቪሲአዩን ደግሞ 81 ነው። ይሄ የአይኤስፒ ነው ኢንተርኔት ሰርቪስ ፕሮቫይደር የኢትዮ ቴሌኮም የተሰጠው ይሄ ነው እንጂ አሁን 035 አለ 850 ምናምን አለ ይለያያል። ከዛ ቻናል ሞድ የሚል አለ እዚህ ጋር ያያችሁት። እዚች ጋር ትመጡና ቻናል ሞዷ ላይ ብሪጅ ነው የሚለው አይፒኦኤ ነው የሚለው አይፒኦኤ ነው የአይፒ ጊዜ የፒፒኦኤ ጊዜ ከሆነ ግን ፒፒኦኤ የሚለውን መርጣለን። ስለዚህ አይፒኦኤ የሚለውን እመርጥለታለሁ ማለት ነው። ከዛ ሌላ ነገር መንካት የለባችሁም። እነዚህን ነገሮችን ብቻ ነው አሁን አጀስት የምታደርጉ። ስለዚህ አሁን ላሳያችሁ የሞላቸውን። ይችኛዋን ዲፎልቷን አውቶ ማድረግ ይኖርባቸዋል። ቪፒአይ እና ቪሲአይን 881 መሙላት አለባችሁ። ቻናል ሞዱን ደግሞ አይፒኦኤ መምራት ይኖርብናል። ከዛ በኋላ እናልፍና የት እንወርዳለን? እዚህ ጋር ዋን አይፒ ሴቲንግ ላይ እንመጣለን ማለት ነው። ያያችሁት እዚህ ጋር ዋን አይፒ ሴቲንግ አሁን እዚህ ጋር ይሄን እዚህ ጋር እንሞላለን። አይፒ ምን ሞላው እዚህ ጋር ነው። ፊክስድ መሆኑን አሁን እቺ መመረጧን ቼክ ማድረግ ይኖርብናል። ከዛ ሎካል አይፒ የሚል አለ። ይሄ ሎካል አይፒውን እንሞላለን። ሎካል ማለት አክሴፕታንስ ሺቱ ላይ ያለው ዋን አይፒ ነው። ዋን አይፒውን ነው የምትሞሉት። ስለዚህ ኢንተርኔቱ የገባላችሁ ጊዜ የተሰጣችሁ ወረቀት አለ አግሪመንቱ ማለት። ስለዚህ አክሴፕታንስ ሺፑ ላይ ዋን አይፒ የሚለው ላይ እሱን እዛ መታችሁ ትሞላላችሁ ማለት። ስለዚህ ሎካል አይፒ የምትለዋ ላይ ክሊክ ላድርግ። እዚህ ጋር አሁን እኔ ልሙላ 10 ነጥብ 133.44.107 አድርጌ ልሙላ። እዚህ ጋር አሁን ኮንፊገር የማደርገው አሁን እኔ በዛ አይፒ ነው ኮንፊገር የማደርገው። ስለዚህ አሁን እዚህ ላይ ማየት ያለባችሁ የእናንተ ዋን አይፒው 10.150 ሊሆን ይችላል የሚጀምረው 10.75 ሊሆን ይችላል 10.149 ወይ 140 ሊሆን ይችላል። ያለውን ቀጥታ ነው የምትሞሉት። ከዛ ኔት ማስኳል እዚች ጋር ክሊክ ታደርጉና ምንጊዜም ቢሆን የመጀመሪያው 255 ነው የሚሆነው 255.255 ይቺ ኮመን ናት። ከዚህ በኋላ ግን 192 224 240 የሚመጣ ይኖራል። ስለዚህ አሁን እናንተ ለምሳሌ አሁን እኔ 44 ነው አይደል? 44 አሁን በድሮም በአሁንም የተሰራ ስለሆነ 192 ብዬ ሞላዋለሁ። 192.0 ይቺ ናት የምትቀየረው። ስለዚህ አሁን ይሄ እስከ 48 ድረስ ባለው ከ0 እስከ 48 ይቺ 44ቷ ማለት ነው። 44 ያለችው አሁን ይቺ 107 አይመለከታችሁም። 10.133 የመጀመሪያ ኮድ ነው። 10.150 የሚል ከሆነ የምትቀየረው 44 የምትሏ ከ0 እስከ 44 45 ድረስ ከሆነ በ192 ትሰሩታላችሁ። ከዛ በላይ ከ50 በላይ ወይም ደግሞ ከ50 በላይ ከሆነ ደግሞ በ240 እቺን 192 ያልኳትን 240 ታደርጉታላችሁ። 98 99 የሚመጣ ከሆነ ደግሞ በ224.0 አድርጋችሁ ሰራላችሁ ማለት ነው። ስለዚህ አሁን እዚህ ጋር ሪሞት አክሰስ ሪሞት አይፒ ላይ ሄዳለሁ። ሪሞቱ የመጀመሪያዋን እንወስዳታለን 10.133ን ማለት ነው። 10.133 አሁን በኔት ማስክ ጊዜ 255 255 ማንኛውም አይፒ ኮመን ነው። የሚለየው 192.0 የሚለው ነው። ስለዚህ አሁን ይሄ ስላሽ 107 18 ከሆነ በምን ትሰሩታላችሁ? በ192 ስላሽ 19 ከሆነ 224 ስላሽ 20 ከሆነ ደግሞ በ240 ትሰሩታላችሁ። እዛ ጋር ከተቀመጠላችሁ። በነገራችን ላይ እዚህ ጋር የሚያወዛገባችሁ ከሆነ ኮሜንት ላይ ዋን አይፒውን ወይም ሎካል አይፒ አድረሱን ብትጽፉልኝ እኔ ኔት ማስኩን እና ሪሞት አይፒውን ሰርቼ እልክላችኋለሁ ማለት። ስለዚህ አሁን እዚህ ጋር 10.133 የመጀመሪያውን ዋን አይፒ ወሰደ ነጥብ 48.1 ይላል። እቺ ደግሞ 48.1 የምትሆነው ምን ሲሆን መሰላችሁ? አሁን ይሄ 44 ነው አይደል? 10.133.44 ነው። 44 አሁን ከ96 ያነሰች ነች። ስለዚህ ከ96 ያነሰ ከሆነ 48.1 ይሆናል። ከ96 በላይ ከሆነ ደግሞ 96.1 ይሆናል። ማንኛውም ነገር ማለት ነው። ስለዚህ በዚህ መልኩ መሙላት ይኖርባቸዋል። ለምሳሌ አሁን ይሄ ላጥፋው እስኪ 1085 ከሆነ ደግሞ አይፒያችሁ 10 ነጥብ ይሄ ስለሚለይ ነው። አሁን 10.85 ነጥብ የፈለጋችሁትን 33.78 ልበለው ደስ ያለኝ። ይሄ ሲሆን ደግሞ 10.85 የሚጀምር አይፒ ከሆነ 255.255 ኔት ማስኩ እንዳለ ይሆንና ይቺ 192ቷ ብቻ ትቀየራለች። ይሄ ምን ይሆናል? 128 ይሆናል። ይሄ ምንጊዜም ቢሆን አይቀየርም። ስለዚህ ኔት ማስኩ ይሄን የሚሆነው የፈለገው ይሁን ይቀያየር 10.85 የሚጀምር አይፒ ከሆነ ኔት ማስኩ
ይሄውን የሞላሁት ብቻ ነው የሚሆነው እንጂ እንደ 10.150 ወይም እንደ 10.133 አይቀያየርም። ከዛ ሪሞት አይፒው ደግሞ ምን ይሆናል? ይችን የመጀመሪያዋ ምን ጊዜም ቢሆን ሁሉ ጋር ትወስዱታላችሁ። ስለዚህ የምትቀየረዋ መጨረሻ ሁለቷ ነች። እቺ ደግሞ 128.1 ነው የሚሆነው። ይሄም ምን ጊዜም ቢሆን በ1085 የሚጀምር ከሆነ ሪሞት አይፒውም አሁን በሞላሁት መልኩ ነው የሚለያየው። የት ጋር ብቻ ነው? 10.133 ነው አይደል? የተሰጣቸው አይፒ ግን ይቅርታ፣ ይሄ 133 ሳይሆን ይሄኛው 10.85 ነው። ምክንያቱም የዋን አይፒውን የመጀመሪያውን ነው የምንወስደው። ስለዚህ ይሄን የሚሆነው ስለዚህ በኔት ማስክ ጊዜ 255.255.128.0 ኮመን ነው የሚሆነው በ1085 ጊዜ። ይቅርታ ያው ስለዘገየሁበት ነው ያስወጣኝ። እንደገና ልግባ አድሚን። ስለዚህ ቅድም ባልኳችሁ መንገድ ነው መሙላት ያለባችሁ። ያው ሴቲንጉ ላይ ልግባ። በነገራችን ላይ ሲስተሙ ያስረዳው ስለሆነ ኦንላይን ስለሆንኩኝ ነው የሚወጣብኝ። ስለዚህ ይሄንን ቼክ ማድረግ ይኖርብናል። ቅድም የሞላ ነው እንሙላ። እዚህ ጋር 8 ነው ያልሁት፣ እዚህ ጋር 81 ሞልቼዋለሁ። ከዛ ይቺ ጋር ቻናል ሞዷን እመርጣታለሁ። አይፒው ኤ ነው። ከዛ አይፒውን እሞላለሁ። ስለዚህ በዛ መልኩ ነው መሙላት ያለባችሁ። ይሄን 192 ብዬ ነው የሞላሁት። በዚህ 255.192 ይሄን ደግሞ በ48 ምክንያቱም ከ96 ከዛ በኋላ ምን እንለዋለን? እንወርድና ታች ላይ አድ የሚል አለ። አያችሁት? እዚህ ጋር አድ የሚለውን ይችን አድ የምትለዋን ክሊክ እናደርጋለን ማለት ነው። አይፒውን ከሞላን በኋላ አድ ስንለው አሁን ሴቭ ያደርግልናል። አያችሁ? ሴቭ አደረገው። ስለዚህ አድ መሆኑን የት ጋር ነው የምናየው? እዚች መጨረሻ ላይ ዋን ኢንተርፌስ አሁን እዚህ ጋር እንደምታዩት ባዶ ነው፣ ወደ ነበረበት ተመልሷል። አሁን እኔ አድ አድርጎልኛል። አሁን ኦልሬዲ ኮንፊገር አድርጌዋለሁ። ስለዚህ የሞላነውን ለማግኘት አሁን እዚህ ጋር ዋን ኢንተርፌስ ቴብል የሚል አለ አይደል? ይሄ ዋን ኢንተርፌስ ቴብል ላይ እንመጣና እዚህ ጋር የሞላነውን ነገር እናገኛለን። ስለዚህ አሁን አይፒኦይ ብዬዋለሁ 881 ሞልቻለሁ። ከዛ ስታልፍ አሁን አይፒ አድሬሱ ይሄን አያችሁት? ይሄ አይፒ አድሬሱን እዚህ ሞልቻለሁ። ሪሞቱን እዚህ ጋር የሞላሁትን ያሳየኛል። እዚህ ጋር ስታተሱን ያሳየኛል። ከዛ አፕ መሆኑን ይሄው ስታተሱ አሁን አፕ ነው። ኦልሬዲ እኔ አሁን እየሰራ ነው ማለት ነው። አፕ ነው፣ ኮንፊገር ሆኗል። ዳውን ከሆነ ግን ኮንፊግሬሽን ችግር አለ ወይም ደግሞ ሲስተም ችግር አለ ማለት። ስለዚህ አሁን ይሄን ሞላው። ከዛ በኋላ ምን ሞላለሁ? ዲኤንኤስ መሙላት አለብኝ። ዲኤንኤስ ደግሞ ምን ሞላው? በሌጀንድ ሞደም የት ጋር ይሆናል ማለት ነው? ሰርቪስ ላይ ይሆናል ማለት ነው። ክቡራን ደንበኞች ወይም ተመልካቾች ሰብስክራይብ እያደረጋችሁ፣ ስለዚህ እችን ሰርቪስ የምትለዋን ክሊክ አደርጋለሁ ዲኤንኤስን ለመሙላት። ዲኤንኤስ ካልሞላን ብራውዝ አያደርግልንም፣ ዩቲዩብ አይከፍትም፣ ጉግል አይከፍትም። ስለዚህ ዲኤንኤስን ክሊክ አደርጋለሁ። ከዛ እዚህ ጋር አቴን ዲኤንኤስ አውቶማቲካሊ ነው። ከዛ ሴት ዲኤንኤስ ማኑዋል የምትለዋን ክሊክ እናደርጋለን። ከዛ ዲኤንኤስ 1 ዲኤንኤስ 2 ዲኤንኤስ 3 የሚላለ እነዚህን አሁን መሙላት ይኖርብናል ማለት ነው። ዲኤንኤሱ ለብራውዚንግ ስለሆነ እዚች ጋር አሁን 8.8 ብለን ይችን እንሞላታለን። ይች አሁን የጉግል ነች። ከዛ ዲኤንኤስቱ ደግሞ 213.55.96.148 ብለን እንሞላለን፣ ወይም የመጨረሻዋን ነጥብ 166 ማለት ትችላላችሁ። እዚህ ጋር ደግሞ 4.2.5 ወይም 4.22 ብላችሁ መሙላት ትችላላችሁ ማለት ነው። ከዛ መጨረሻ ላይ አፕላይ ቼንጅ የሚለውን ይሄን ክሊክ ታደርጉታላችሁ። አሁን ጨረስን፣ ኮንፊገር አደረግን ማለት ነው። ስለዚህ ምንድነው የሚቀረን አሁን? የዋይፋይ ስምና የዋይፋይ ፓስወርድ መስጠት ነው። እሱን ደግሞ በፊት የሰራሁት አለ የሌጀንድ ሞደም ዲስክሪፕሽን ሊንክ ላይ ያስቀምጥላችኋለሁ። ያን እያያችሁ መቀየር ትችላላችሁ ማለት ነው። ስለዚህ በዚህ መልኩ ይሄን ሰርተናል ማለት ነው። አሁን ቅድም 4 ዋይፋይ መጥቶብናል አይደል? እሱን ነገር አሁን የት ጋር ነው መሰል ማስተካከል ያለባችሁ? ሴቲንግ ላይ ክሊክ ታደርጋላችሁ። እዚህ ሴቲንግ ላይ ክሊክ አድርጉ። ከዛ ደብሊው ላን የሚል አለ በዚህ በመጨረሻ ሳይድ በግራ ሳይድ ይችን ክሊክ አደርጋለሁ ደብሊው ላን። ከዛ እዚህ ጋር ኤምኤስ ይችትና ኤምቢ ኤስኤስአይዲ የምትላለች እሷ ጋር ገብታችሁ ነው እነዛን ብሎክ የምታደርጓቸው። መጀመሪያ ግን የዋይፋይ ስምና ፓስወርድ ከሰጣችሁ በኋላ ይሄንን ዲዜብል ታደርጉታላችሁ። ስለዚህ አሁን እዚች ጋር ኤምቢ ኤስኤስአይዲ ላይ ክሊክ ሳደርግ አያችሁት? አሁን 4 ነገር ነው የሚመጣው። ይሄው እዚህ ጋር አያችሁት? ኤስኤስአይዲ ሌጀንድ ሌም ብሎ አሁን እዚህ ጋር 4 ዋይፋይ ያመጣላችኋል። 4 ዋይፋይ ይሄው አሁን ይሄን ሌላችሁ ይሄው እነዚህ እያችኋቸው እነዚህ አሁን 4 ዋይፋይ ስም መጥቷል። 4 ዋይፋይ ስም መጥቷል። እዚህ ጋር 4 ዋይፋይ ስም ሰጥቷል። አሁን እዚህ ጋር መጀመሪያው ፓስወርድ እና ስም ከሰጣችሁ በኋላ መታችሁ ይሄ ዲዜብል ማድረግ ያለባችሁ አውቶማቲክ ይወጣል። ከዛ ይሄ እነዚህን ምን ታደርጋላችሁ? ይቺ ዲዜብል የምትለዋን እዚህ ጋር ቲክ ላድርግላችሁ። ይቺ ዲዜብል የምትለዋን ቲክ፣ እዚህ ጋር የሚቸኛዋን ዲዜብል ቲክ፣ እቺኛዋንም ቲክ ኢኔብል ነቻ። ከዛ እቺንም ቲክ ታረጉና ከዛ ይሄንን አፕላይ ቼንጅ ትሉታላችሁ ማለት ነው። ከዛ በኋላ እናንተ የሰጣችሁት ዋይፋይ ስም ግን ይሄንን የምታደርጉት መጀመሪያ ምን አድርጋችሁ ነው ማለት ነው? የዋይፋይ ስምና ፓስወርድ ከሰጣችሁ በኋላ ነው ይሄን ማድረግ ያለባችሁ።
ከዛውን ያን ከሰጣችሁ በኋላ በራሳችሁ ፓስወርድ እና ስም ትገባላችሁ። እነዚህን ነገር ታገኛላችሁ። ስለዚህ ኤምቢኤስ ሳይድ ላይ ገብታችሁ ይሄን ነገር ዲዜብል ብላችሁ አፕላይ ቼንጅ ስትሉት ቀጥታ ይወጣላችኋል ማለት ነው። ስለዚህ በዚህ መልኩ ነው ይሄንን መቀየር የምችሉት ማለት ነው። አሁን እኔ ስለጨረስኩኝ እስኪ መስራቱን ቼክ ላድርገው። አሁን እዚህ ጋር እንደምታዩት ዋይፋይም ያው አይጠፋም በነገራችን ላይ ይሄው ዋይፋይም እንደበራ ነው። ከዛ መመለሱን እስኪ ፒንግ ላድርገው። እዚህ ጋር ፒንግ ልግባና አሁን እዚህ ጋር ሪኩዌስት ታይም አውት ነው አይደል ያለ ቅድም የሰራሁት ነው። እስኪ አሁን እንደገና ስታርት ልበለው። ስታርት እያልኩት ነው። ኦኬ ስለዚህ አሁን ያው ስታክ አድርጎ ነው እዚህ ጋር ቼክ ሳደርገው አሁን ያው ዲፎልት ይመልስልኛል። አያችሁ ፒንግ እያደረገ ነው። ሪኩዌስት ታይም አውት የሚለው ጠፋ። ከዛ በ88 ብታደርጉት ይሄን ስቶፕ ብላችሁ በ88 ብራውዚንጉን ቼክ ብታደርጉት ይመልሳል ማለት ነው። 88ም ያው ብራውዚንግ ሲስተሙ ነው ያው ቢዚ ስለሚሆን ነው ያው የወጣብኝ አሁን። ስለዚህ አሁን ክቡራን ተመልካቾቼ ስለ ኮንፊግሬሽን ይሄን ይመስላል ማለት ነው። ቀጣይ ደግሞ ሌላ ቻናሎችን ይዤ የምመጣ ይሆናል ማለት ነው። እስኪ እናንተም ዩቲዩብ ላይ ገብታችሁ ሎሌ ሚዲያ የሚለውን ሰብስክራይብ አድርጉ። ሰብስክራይብ ማድረጋችሁን አትርሱ። ኮሜንትም አስተያየትም ስጡ። ሌላም የተለያዩ ነገሮችን ይዤ እመጣለሁ። እናንተም ይሄ ቢሰራልን የምትሉት ነገር ካለ ያን ነገር ብትጠቁሙኝ የሚሰራ ይሆናል ማለት ነው። ስለዚህ ስለ ሌጀንድ ሞደም ራውተራችን አይፒ ኮንፊግሬሽን ይሄን ይመስላል ማለት ነው። ለነበረን ቆይታ እጅግ አመሰግናለሁ። ሰብስክራይብ ማድረጋችሁን አትርሱ። መልካም ጊዜ ይሆናላችሁ። ቻው